ቴሌብር እንግዲህ ዓለም አቀፍ የገንዘብ መቀበያ ቪዛ ካርድ ጀምሯል ማለት ነው። ዩኒቨርሱዋል ቪዛ ካርድ የጀመረው ከ194 ሀገሮች መቀበል የምንችልበትን ነው። ስለዚህ ቴሌብር አፕን ከከፈታችሁ በኋላ ወደ ታች ወረድ ስትሉ ቪዛ ብሎ ማይ ቪዛ የሚል አለ። ይህ ነገር ካልመጣላችሁ ቴሌብራችሁን አፕዴት ስታደረጉት ይመጣል። ስለዚህ ማይ ቪዛ የምትለው ዋጋ ከሄድን በኋላ አፕላይ ፎር ቪዛ ካርድ ናምበር ይላል። እሷን እንጫናለን ማለት ነው። ከዛ ፓስወርድ ይጠይቀናል። ፓስወርዳችን ካስገባን በኋላ ትንሽ ጠብቁ የሚል ቴክስት ይልክልናል ማለት ነው። አፕላይ ፎር ቪዛ ካላችሁት በኋላ እዚህ ጋር እንግዲህ እንደምታዩት ዲስ ካስተመር የወር ቪዛ ካርድ ናምበር ዚ ቢን ክሬትድ ሳክሰስፉል ብሎናል። ስለዚህ ክሬትድ ካለን በኋላ ቀጥታ ወደ ቴሌ ብራችን ሄደን ማይ ቪዛ ካርድ ናምበር የምትለዋን ክሊክ በማድረግ ፓስወርዳችን እናስገባለን። የቴሌ ብር ፓስወርዳችን ካስገባን በኋላ እንግዲህ እዚህ ጋር ባለ 16 ዲጂት ቪዛ ካርድ ናምበር አለ ማለት ነው። ስለዚህ ከየትኛውም ዓለም የሚላክልንን ወይም ደግሞ ከ194 ሀገሮች የሚላክልን ገንዘብ ዓለም አቀፍ ከሆኑ ተቋማት መቀበል እንችላለን ማለት ነው። ይህ በጣም አስደሳች ዜና ነው ማለት ነው። በነገራችን ላይ መቀበል እንችላለን እንጂ ገንዘብ አሁን በዚህ በቪዛ ካርዳችን በመጠቀም ለጊዜው መላክ አልጀመረም። ልክ እንደጀመረ ማሳወቃችሁ ይሆናል።